ቢጊን ልበ ብርሃኖቹ የሀገሬ ተስፋዎች ልበ ብርሃኖቹ አስደናቂ መንትዮች ለአብይ ብዬ ነው። አብይና መንትዮቹ ውድ ያሰሜዳ ታዳሚዎቻችን ኑ አብረን እንገረም አብረን እንደነቅ። ቅንነት ከፋይ ነው፣ መልካምነት ራሱን ይመልሳል ይላሉ የሀገር ያዋቂዎች። እውነታቸው ነው። ዶክተር አብይ አህመድ በርካታ ተቃዋሚዎቹ ተችተውት ሲያበቁ ባንድ ነገር ግን ይስማማሉ፣ በሰውየው የልብ ቅንነት። መቼስ አይኔን ግንባር ያርገው ካላልክ በቀር በግልጽ የሚታይ ነው ይሄ የሰውየው ቅንነት። ለዚህ ግን ማሳያ ፍለጋ ሩቅ መጓዝ አያስፈልግም። ለበርካታ ጊዜያት ከነ ማስረጃዎቹ ያቀረብናቸው የእናቶች ጸሎት፣ ስስት፣ ተማጽኖ፣ የሕፃናት በተኮላተፈ አንደበት አብይ አብይ የማለት ጥማት፣ የአብይ ጠባቂ መሆን እፈልጋለሁ እስከሚሉ ባለ ንጹሕ ነፍሶች ድረስ ተመልክተናል። ይሄ እውነት በበርካታ ኢትዮጵያውያኖች ቤት ያለ በየጓዳችን ዘወትር የምንደነቅበት ሐቅ ነው። ለነገ የሚሠራውን ሰው የነገዎቹ ነፍሳቸው ሲቀበለው ከማየት በላይ ደግሞ የሚያረካ የሚያስደስት ነፍስን በሐሴት የሚያዘልል አንድም ነገር ያለ አይመስለኝም። ለልጅ ይታየዋል እንዲሉ ልጆቹ ሕልሙ የገባቸው የዳሰሱት እስኪ መስሉ ድረስ ነው ለሰውየው ያላቸው ፍቅር፣ ድምፁን ለመስማት ያላቸው ጉጉት። ከቅርብ ጊዜ ወዲህ በሀገራችን በተለይም ደግሞ በማኅበራዊ ሚዲያው በዚሁ በዩቲዩብ ከሚሰራጩ ፕሮግራሞች አንዱ የሆነውና ከእልፍ እንቶ ፈንቶ አቅራቢዎች መሃል እየተገኘ ሕፃናቱን ማዕከል ያደረገ ነጋችንን የሚያሳይ ተስፋችንን የሚያለመልመው የኮሜዲያን እሸቱ መለሰ ፕሮግራም አንዱ ነው። እዚህ ፕሮግራም ላይ የሚቀርቡ ሕፃናት ለሀገራቸው ያላቸው ፍቅር፣ ቀናይነትና ሕልም የሚያጓጓ ሀገራችንን ከዛሬዋ በላይ ነገዋ የበራ እንደሆነ የሚያሳይ ነው። እንደ ሁልጊዜው ሰሞኑን የቀረቡት ሁለት ልበ ብርሃን መንትያ ሕፃናት ደግሞ እኔ በግሌ የተደነቅኩበትን የተገረምኩበትን ነገር አደረጉ። የፕሮግራሙ አዘጋጅ እሸቱ መለሰ ለምንድን ነው ለረዥም ሰዓት ዜና የምታዳምጡት ብሎ ጠየቃቸው። ልጆቹ ሲመልሱም ለአብይ ቢጊን አሉት። በዚህ መልሳቸው ተገርሜ ሳልጨርስ ግን ለምንድን ነው ሲል ጠየቃቸው። አስደናቂውን ምላሻቸውን አድምጡት። ዘይግረም እዚህ መልስ ውስጥ ብዙ ፍቺ፣ እልፍ ትርጉም መምዘዝ ይቻላል። እነዚህ ሕፃናት የሰውየው ግንባር መዝመት ምን ያህል ትልቅ ጉዳይ እንደሆነ ተረድተውታል። መዝመቱ ብቻም አይደለም፣ ደህንነቱ አሳስቧቸው ዜና ይከታተላሉ። ድምፃቸው ውስጥ የሚነበበው ቃናም የሚያሳየው ይሄንን ነው። እዚህ ጦር ሜዳ ድረስ የሚሄድ ሰውዬ ዘምቶ ብዙዎቻችንን ጭንቀት ላይ እንደጣለን እነዚህ ሕፃናትንም አሳስቧቸዋል። ለነገ ሀገራቸው ዋጋ ሊከፍል መሄዱ ስለገባቸው መምጣቱ ናፍቋቸዋል። ለዚህ ነው የሰውየው የዛሬ ትግል በነገዎቹ እሳቶች፣ በነገዎቹ የሀገሬ የታሪክ ጸሐፊዎች፣ በነገዎቹ ልባም የሀገር ተረካቢዎች የሚዘከር የሚወራ የሚነገር መሆኑን እየደጋገምን የምንናገረው። ሰውየው ይሄ የተቸረው ከፈጣሪ ነው ብል ማጋነን አይሆንብኝም። ልክ እንደነዚህ ሕፃናት ስለ ሰውየው የተብሰለሰሉትን የተጨነቁትን ሕፃናት ቤት ይቁጠራቸው። ይሄ ነው የሕፃናቱን ቅን ነፍስ የእናቶቹን አንጀት አንሰፍስፎ የሚይዝለት
በፍቅር የሚጥልለት ትላንትና ነገና አስማምቶ ባንድ መንፈስ ያሳደረለት ይሄ ሰውነቱ ነው። ከነዚህ ህፃናት ሌላ ያስገረመኝን ነገራቸውን ግን ተመልከቱ። ዘመነ አብይ የፈለፈላቸው በኔ አጠራር የሶስት ደቂቃ ወይንም ደግሞ የኢንዶሚ ፖለቲከኞች የምላቸው ግብረገብ የጎደላቸው ሰዎች ሰውየውን ባሻቸው ቃል ክብር እየነኩ በሚጠሩበት አገር ትላንት ከሰውየው ጋር የነበሩ ዛሬ ሆድ ሸውዷቸው የተሸበለሉ ሁሉ ሲሰድቡት በሚያመሹበት መንደር ከጋዜጠኝነቱ ይልቅ ለጋዜጠኝነቱ የሚቀርቡ ሁሉ ካሜራና ማይክ ስላገኙ ብቻ እንደ ቆሎ ጓደኛቸው ስሙን በሚያንጓጥጡባት አገር እቺ ሕፃን ከፍቅር በሆነ አጠራር ሰውዬ ብላ የጠራችውን እህቷን የምትላትን ተመልከቱ። አሁን ንጹሕ ነፍስ ከሰጋርና ቅን ልብ ጋር ሲገጥም እንዲህ ነው። ፖለቲካዊ አሻጥር፣ ጎሳዊ መጓተት የሚባሉ ቀመሮችህን ጭርሱኑ ረስተው ስምህን እንኳን ለመጥራት እንዲህ ይጠነቀቁልሃል። ይሄ ነው የግብረ ገባችን ማሳያ፣ የነገ መታነጻችን። ልክ ማን ነው ታዲያ እንደ ሰውየው እየታደለ ዛሬ ላይ ስለ ዛሬ እየታገለ ስለ ነገ እየተጋና ሀገር እያቆየ የነገዎቹ እየተረዱት የትላንቶቹ እየመረቁት እየተጨነቁለት ማን ነው? አዎን እንደ ሰውየው የታደለማ ጭርሱኑ የለም። ትርፉም ስንቁም የእናቶች እርካታ፣ የሕፃናቱ ሳቅ ነው። ሀገሬም ዛሬዋን ተሻግራ ከነገዎቿ ጋር እኩል ትፈነድቃለች። ልበ ብርሃኖቹ የነገ ብርሃናችን ማሳያ ሕፃናት ከነሞገሱ እያሳድጋችሁ ላቪ ቢጊን አበቃው። ውድ የሐሳብ ሜዳ ታዳሚዎቻችን ቸርቆዩን